ሰላም ሌኩም ወረመቱላ ወበርካቱ የተከብራችሁ እና የተወደዳችሁ የሃሮ ሜዲያ ቤተሰቦች በአለም ዘሪያ ሆናችሁ ፕሮግራማችን ነው የምትከታተሉ ሉ ያላችሁበት ሰላምታችን ድረሳቸው ይህ ከጁማ እስከ ጁማ ፕሮግራማችን ነው ከጁማ እስከ ጁማ ፕሮግራማችን በሳምንት ውስጥ ያሉ አዳደስ ጉዳዮችን ወደ እናንተ የምናርስበት ስላማዊ ፕሮግራማዎችን የምናቀርብበት ልዩ ዝግጅታችን ነው ዛሬ የምንተለመደው ከሀገር ውስጥ ና ከባር ማዶ ናቸው ትኩስና አዳደስ መረጃዎች ወደ እናንተ እናርሳለን አብራችሁን እንድትቆዩ የአክብሮት ግብዣችን ነው ቀዳሚ መረጃችን የሚሆነው እንግዲህ በሳምንት ሳምንት በአዲስ አበባ ስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት በሆኑት ሼክ ሱልጣን አማን ኤባ የተገነባ መስጅድ ተመርቋል እሱ የተመለከተ መረጃ ይሆናል አዲስ አባ ስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንት ሼ ሱልጣን አማና ኤባ አማካኝነት በሸገር ከተማ በፉሬ ክፍለ ከተማ የተገነባው የኡስማን ኢብኑ አፋን መስጅድ የምርቃ ስነስርዓት ተካሂዷል እንግዲህ የምረቃ ስነስርአቱ የተካሄደው ጥር 172016 ዓመት ልደት ነው በመረቃ ስነስርአቱ ላይም የኢትዮጵያ ስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት የክብር ዶክተር ሺ ሀጅ ብራሂም ቱፋም እንደሁም የኢትዮጵያ ስልምና ጉዳዮች ጠቅላይ ምክር ቤት ቅዳሚ ምክትል ፕሬዚዳንት ሼህ አብዱል ከሪም በድረድን ና የፌዴራል መጅሊስ ዋና ጸሐፊ ሸ አቢድ ሙሳ የአዲስ አበባ ክፍለ ስልምና ጉዳዮች ፕሬዚዳንት ሸ ሱልጣን አማኒባን ጨምሮም የፌዴራል መጅሊስ ከፍተኛ አመራሮች ለሞች የአዲስ አበባ መጅሊስ ከፍተኛ አመራሮች የኦሮሚያ መጅሊስ ከፍተኛ ኦስታዞች በርካታ የፉሪ ክፍለ ነዋሪዎች መገኘታቸውም ነው የተገለጸው ሻጅ ብራሂም ቱፋ ባደረጉት ንግግር እንግዲህ የአዲስ አባ ስልምና ጉዳዮች ከፍተኛ ምክር ፕሬዝዳንት ፕሬዚዳንት አማኔበም ከዚህ በፊት በርካታ መስጅዶችን እንዳስገነቡ ገልጸው ከዚህ በኋላም ብዙ መስጅዶችን እንደሚያስገነቡ ያላቸውን እምነት አጋርተዋል ይህን የተመለከተ መረጃ እንግዲህ በሃሮ ሚዲያ መተላለፉ ይታወሳል በዩቲዩብ ገጻችን ገብታችሁ መከታተል ይችላላችሁ ለው መረጃችን የሚሆነው የኮልፌ ቅራኔው ክፍለ ከተማ ስለምና ገዳዮች ምክር ቤት ሙስሊም ወጣቶች ሊግ አንደኛ መደበኛ ጠቅላላ ጉባኤውን አካሂደል። ይህም በሳምንት ውስጥ ከነበሩ ጉዳዮች መካከል አንዱ ነው እንግዲህ የኮልፌ ቅራኔው ክፍለ ከተማ ስለምና ምክር ቤት የክፍለ ከተማውን የሙስሊም ወጣቶች ሊግ አንደኛና መደበኛ ጉባኤውን ጥር 192016 ዓመት ልደት በአወልያ መሰብሰቢያ አዳራሽ አካሂዷል እንግዲህ በጉባኤው ላይ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ጽፈት ቤት ሃላፊ ወንድም ካሊድ መሐመድ እንዲሁም የኮልፌ ቅዳሚ ክፍለ ከተማ መጅሊስ ዋና ስራ አስፈጻሚ ኡስታዝ ሀሽብ ሽፋን ጨምሮም የኮልፌ ክፍለ ከተማ የወረዳው ሙስሊም ወጣቶች ሊግ አመራሮች አባላቶች ሴቶች እንዲሁም ጥሪት ርግላቸው እንግዶች ተገይተዋል የኮሎፌ ቅራኒ ክፍለከተማ ወጣቶች ሊግ በሩብ አመቱ የሰራቸውን ስራዎች እንዲሁም የስድስት ወራት እቅድ በመድረኩ ቀርቦ ውይይት ተደርጎበታል በመድረኩም የቀረበውን የሶስት ወራት የስራ አፈጻጠምና የስድስት ወር እቅድ አስመልክቶ የተለያዩ ሀሳቦች ከተሳታፊዎች ተነሱ ሲሆን በክፍለ ከተማው ስራ አስፈጻሚዎች ምላሽና ማብራሪያ ተሰጥቶባቸዋል የቀረበው የስድስት ወር የስራ እቅድ በሙሉ ድምጽ ጸርቋል በከሚሴ ከተማ ህባትና ልጅ በቁርአን ሂብዝ በአንድ መድረክ ተመርቀዋል ከሚሴ ከተማ የሚገኘው ሁለፋ ረሻድ ጃሚዕ መስጅድ የቁርአን ሂብዝ ማዕከል ለስድስተኛ ዙር ያስተማራቸውን ተማሪዎች በቁርአን ሂብዝ ማለት ነው በሳምንት አስመረቋል ሁለፋ ረሻድ ጃሚዕ መስጅድ እንግዲህ የቁርአን ሂብዝ ማዕከል ለስድስተኛ ጊዜ በቁርአን ሂብዝ ያስተማራቸውን 31 ተማሪዎች ራ 19 2016 ያስመረቀ ሲሆን ከተመራቂዎቹ መካከልም አባት እና ልጅ አብረው ቁርአን በመሐፈዝ በአንድ ቀን ለመመረቅ በቅተዋል በምረቃ ስነስርዓቱ ላይም ታላላቅ ለሞች ውስታዞች በርካታ የከሚሴ ከተማ ነዋሪዎች ተገይተዋል ሌላው በሳምንት ውስጥ ከነበሩ ጉዳዮች መካከል እንግዲህ በሰመራ ከተማ የከፍታ ምዕራፍ በሚል ርዕስ ታላቅ የደዋ መድረክ ተካሂዷል በተጨማሪም ሂራስላማዊ ድርጅት በይፋ ተመስርቷል በፈር ክልል ሰመራ ከተማ እንግዲህ የከፍታ ምዕራፍ በሚል ርዕስ ታላቅ የዳዋ መድረክ በብሔር ብሔረሰቦች አዳራሽ ጥ1916 ዓ የተካሄደ ሲሆን በተጨማሪም ሂራ እስላማዊ ድርጅት በይፋ ምስረታውን አካሂዷል ድርጅቱም በመላው ሀገሪቱ መንቀሳቀስ ስላማዊ ስራዎችን እንደሚሰራ የተገለጸ ሲሆን በዝግጅቱ ላይም ኦስታዛ አቡበክር አህመድ ውስታዝ ያሲን ኑሮ ኢንጂነር በድር ሁሴንን ጨምሮ ታላላቅ ጥሪ እንግዶች እንዲሁም የሰመራ ከተማ ma nu are ochi. መገኘታቸውም ነው የተገለጸው ከሚ ከተማ ሙስሊም ወጣቶች ሊክ ምስረት አድርገዋል ይህም በሳምንት ውስጥ ከነበሩ ጉዳዮች መካከል አንዱ ነው በአማራ ክልል ኦሮሞ ብሔረሰብ ዞን ከሚሴ ከተማ ሙስሊም ወጣቶች ሊግ ጥር 21216 ዓ ልደት ይፋዊ መስረታውን አካሂዷል እንግዲህ ዘጠኝ ስራ አስፈጻሚ አባሎች የምረጠ ሲሆን በዚሁ መሰረት አረቡ ኢየሱፍ አማን ዋና ሰብሳቢ ሰልማን ከኮብ ምክትል ሰብሳቢ እንዲሁም በሽር አህመድን ፀሐፊ አድርጎ የመረጠ ሲሆን መሐመድ ሱፍን ህዝብ ግንኙነት እንድሪስ ሁሴን ዋና ትምህርት እንዲሁም መረሻ ፈጠነ ደግሞ ኢኮኖሚ ዘርፍ እንዲሁም ሐምዛ ኡርቤ አባል ሰኢድ ጀማል አባል በመሆን መመረጣቸውም ተገልጿል። በዝግጅቱ ላይም የከብሴ ከተማ ስልምና ጉዳዮች ምክር ቤት ፕሬዚዳንት የሆኑት ሼክ ሁሴን አሊን ጨምሮም ጥሪ የተገላቸው እንግዶች መገኘታቸውም ነው የተገለጸው በሳምንት ውስጥ ከነበሩ አስደሳች እጅግ ደስ የሚሉ ዜናዎች መካከል እንግዲህ ይኛው ሀሩን ሚዲያ ከዛውያ ቴሌቪዥን ጋር ያደረገው በጋራ የመስራት ስምምነት ነበረ እንግዲህ ዛውያ ቴሌቪዥን ና ሚዲያ በጋራ መስራት የሚያስችላቸውን የጋራ ስምምነት በሳምንት ውስጥ አድርገዋል በሙስሊሙ ማህበረሰብ ኢኮኖሚያዊ እንዲሁም ፖለቲካዊ ጉዳዮች ላይ ትኩረት አድርገው የሚሰሩት ዛውያ ቴሌቪዥን ሮን ሚዲያ በጋራ መስራት የሚያስችል የስምምነት ፊርማ ስነስርአት ጽራ 2 2016 ልደት አካሂደል ተገኝተዋል የስምምነት ሰነዱንም የፈረሙት የሀሮም ሚዲያ ሀገር ውስጥ ስቴዲዎች ዋና ስራ አስኪያጅ አቶ ባህሮ አባስነም እንዲሁም የዛውያ ቴሌቪዥን መስራችና ጋዜጠኛ አቶ ሙሳ ኑረድ ናቸው ዛውያ ቴሌቪዥንና ሀሮ ሚዲያ ለረጅም ዓመታት በተለያዩ ጉዳዮች በጋራ ሲሰሩ የነበሩ ቢሆንም አሁን ይበልጥ ተቀራርቦ በአንድነት ለመስራት መስማማታቸው ትልቅ መንገድ መሆኑም ነው የተገለጸው ከዚህ በኋላ በሃሮን ሚዲያ የሚዘጋጁ ቋሚ ና አንዳንድ ወቅታዊ ፕሮግራሞች በዛውያ ቴሌቪዥን የሚተላለፉ ሲሆን ዛውያ ቴሌቪዥን እንዲሁ የሚያዘጋጃቸው ማስታወቂያዎች መሰል በማህበራዊ ሚዲያ መተላለፍ የሚሹ ጉዳዮች በሃሮን ሚዲያ የተለያዩ ገጾች ወደ እናንተ የሚደርሱ ይሆናል ማለት ነው ሙስሊሙ ማህበረሰብ ሚዲያ ብቻ ሳይሆን ጠንካራ ሚዲያ ያስፈልገዋል ያሉት የዛውያ ቲቪ መስራች ና ጋዜጠኛ ዲንዋሊ ዛሬ ሃሮን ሚዲያ እና ዛውያ ቴሌቪዥን ያደርጉት ስምምነትም ታሪካዊ ነው ሲሉም ነው የተናገሩት እንግዲህ የሁለቱ ሚዲያዎች ስምምነትን ዝርዝር ዘገባ በሌላ ራሱን በቻለ ፕሮግራም ወደ እናንተ ማድረስ የምንችል ይሆናል የዘንድሮ የ1445 ዓመ ሄጅራ የሀጅ ጉዞ ዋጋ 329 ብር መሆኑ ተገልጿል እንግዲህ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሀጅና ኦምራ ዘርፍ የ1445ኛው ዓመ ሄጅራን ለሀጅ ምዝገባ መጀመሩን አስመልክቶ ጥር 23216 ዓ ም በጠቅላይ ምክር ቤቱ ግቢ መግለጫ ሰጥቷል ዝምን መስተንግዶ ለአርህመን እንግዶች በሚል መሪ ቃል ምዝገባ መጀመሩን የገለጸው ጠቅላይ ምክር ቤቱ በሀገሪቱ በሁሉም አካባቢዎች ከ27 በላይ የምዝገባ ጣቢያዎችን መከፈታቸውን የተገለጸው በአዲስ አበባ ከሶስት በላይ የምዝገባ ጣቢያዎች ሲኖሩ በደሴ ወራቤ ጅማ አሶሳ እንዲሁም በተለያዩ የሀገሪቱ አካባቢዎች አጠቃላይ ከሀያሰባት በላይ ቅርንጫፎችን ወይም የምዝገባ ጣቢያዎችን መክፈቱ ገልጸዋል ዘንድሮ ሀጂ ወይም አንድ አራት መቶ አባአምስተኛው ዓመት ላይ ሄጅራ የሀጂ ጉዞ ዋጋውም 329 ብር መሆኑ የተገለጠ ሲሆን ይህም እንግዲህ በተለይ ሀገሪቱ አሁን ካለችበት የዶላር እጥረት እንዲሁም የዶላር ምንዛሬ መጨመርን ተመልክቶ ዋጋው ተመጣጣኝ እንደሆነ የተገለጠ ሲሆን ሙስሊሙ ማህበረሰብ በሚቀርበው የመዝገባ ማዕከል በመገኘት የጦር ዝግጅት ስራውን እንዲያከናውንም ጥሪ ቀርቧል እንግዲህ የጠቅላይ ምክር ቤቱንም መግለጫ ሀሮን ሚዲያ በዩትብ ቻናሉ ወደ እናንተ አድርሷል በዛ ገብታችሁ ሙሉ መግለጫውን መከታተል ትችላላችሁ የኮንቦልሻ ከተማ ስለምና ጉዳዮች አዘጋጀው የለማዎችና ዳኤዎች ስልጠና እየተሰጠ ይገኛል በደቡብ ወሎ ዞን የኮምቦልቻ ከተማ አስተዳደር ስልምና ጉዳዮች ከፌዴራል መጅሊስ የአለሞች ጉባኤ ጋር በመተባበር ያዘጋጀ የለሞችና ና የዶአቶች ስልጠና እየተሰጠ ይገኛል ስልጠናውን ለሁለት ተከታታይ ቀናት የሚሰጥ ሲሆን በዳዋና ስነ ዘዴ ላይ ያተኮረ ለዑለሞች ና የሚሰጥ የአሰልጣኞች ስልጠና መሆኑም ነው የተገለጸው በትላንትና ሁለት ማለትም ጥር 23 2016 የተጀመረው ይህ የዑለሞች ስልጠና بسالي مجمرك أنولون هنقدر هي فيدرال مجلس في ألي مشكوبة بيت حالة في بحونت ሸክ መሐመድ ዘይን ዘህረድን እየተሰጠ መሆኑንም የተገለጸ ሲሆን ዛሬም ቀጥሎ ስልጠናው እንደሚከናወን ተነግረዋል ሌላው መረጃችን የሚሆነው አልሂክ ማስላማ ዩኒቨርሲቲ በአዲስ አበባ በሌሎች ሀገሪቱ አካባቢዎች የገቢ ማሰባሰብ የመርሃ ግብር የሚያካሄድ ኮሚቴ ለማቋቋም ከፌዴራል መጅሊሱ ጋር ውይይት ማድረጉ ተገልጿል በስልጤ ዞን ወራቤ ከተማ ላይ እየተገነባ የሚገኘው አልሂክ ማስላማ ዩኒቨርሲቲ በቅርቡ አዲስ አበባን ጨምሮ በሌሎች አካባቢዎች የገቢ ማሰባሰብ የመርሃ ግብር ለማድረግ ይረዳው ዘንድ ኮሚቴ ለማቋቋም ያለመ ውይይት ከፌራል የመጅሊሱ ፕሬዚዳንት ሼክ ሀጅ ኢብራሂም ክፍፋንም ከፕሬዝዳንቱ አማካሪ ኡስታዝ አቡክር አህመድ ጋር ውይይት ማድረጉ ተገልጿል እንግዲህ አልሂክማ ስራማ ዩኒቨርሲቲ ግንባታው በጥሩ ሁኔታ እየሄደ መሆኑ የተገለጸ ሲሆን ለትውልድ እንደምናወርሶ አሻራ በመሆኑም ሁሉም የማህበረሰብ ክፍል እገዛ ያደርግ ዘንድ ጥሪ ያቀረቡት ዩኒቨርሲቲው አመራሮች ናቸው ሶስት ሲካሄድ የቆየው ከመላው ኢትዮጵያ ተውጣጡ ለሞች ጉባኤ ባለ 1 ነጥብ የአቋም መግለጫ በማውጣት ተጠናቋል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሁለተኛ ዓመታዊ ጉባኤውን ለሶስት ቀናት እንግዲህ የተለያዩ ጥናታዊ ጽሁፎችን ለጉባኤው ቀርበው የተወያዩ ሲሆን ጥር 232016 በዑለሞች ጉባኤ ዋና ጸሐፊ ዶክተር ሼክ መሐመድ ሐሚድ ነመካኝነት ባለ 15 አንቀጽ የተሰሙበት ብይን መግለጫ በመስጠትም ነው የተገለጸው እንግዲህ በመግለጫው በየሳምንቱ የሚደረገው ጁምአ ሁጥባ እርካኑን በጠበቀ መልኩ አረበኛ ቋንቋ መሆኑ የተመረጠ ቢሆንም እንደ አስፈላጊነቱ ማህበረሰብ እንድረዳው በተለያዩ ቋንቋዎች ቢደረግ ችግር እንደሌለው ተስማምተናል ሲሉ ነው በመግለጫቸው የገለጹት ዑለሞቹ በተጨማሪም የቆርአንና የሀደስ ጥቅሶች ባለበት በአረበኛ ቋንቋ ተነበው መተርጎም አለባቸው ተብሏል የኢትዮጵያ ዑለሞች የአንድነት ሰነድ በሸራተን አዲስ ሚያዚ 23 2011 ተነቡ በጸደቀው መልኩ ሳይሸራረፍ ተግባራዊ እንዲሆንም ተቀብለናል ሲሉ በመግለጫቸው ተናግረዋል ህዝበ ሙስሊሙ አንድነትን ጠብቆ ሃይማኖት አክብሮ ለሞች እየተመራ ከመጅሊሱ ጎን በመሆን የሀገርን ሰላም እንዲጠብቅ እንዲሁ አጥብቀ እናሳስባለን ያሉ ሲሆን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የመጀመሪያው የህዝበ ሙስሊሙ የተቋምና ተቋማ የአሰራርን ስርዓት ግንባታ ጠናክሮ በመቀጠል እስከ አሁን ወጥ አሰራርን ያልተበጀላቸው በሚከተሉት ጉዳዮች ላይ ማለትም በውጭ ሀገር የሚገኙ የዳስፖራ አደረጃጀት ማስተባበሪያ ጽፈት ቤት የወለደ አልባ ባንኮች አገልግሎት አማካሪዎች ማዕከላዊ የሸሪ አማካሪ ኮሚቴ የሸሪ ፍርድ ቤቶች የአቅም ግንባታ ቦርድ የወቅፎች አስተዳደር ኮሚሽን የዘካ አስተዳደር ኮሚሽን በማዋቀር ወጥ አሰራር እንዲፈጠር እንጠይቃለን ብለዋል እኛ ለሞች እንግዲህ በግለጫውን ነው እየተናገርኩ ያለት እኛ ለሞች ለሀገራችን ሰላም ዘብ የምንቆም ህዝብ ሙስሊሙን ለሀገራችን ሰላም ዘብ እንዲቆም እያሳሰብን በሀገራችን የሚታዩ አለመግባባትና ግጭቶች በሰላማዊ መልኩ በውይይት እንዲፈቱ ጥሪ እናቀርባለን ሲሉም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የአሊሞች ጉባኤ ሁለተኛ መደበኛ ጠቅላላ ጉባኤ ላይ ተገኙት ኡለሞች ባወጡት መግለጫ ተናግረዋል በዙ መድረክ ላይ እንግዲህ የትግራይ ክልል እስልምና ጉዳዮች ምክር ቤት አሊሞች በዝጉባኤ ጉባኤ ላይ ተሳትፏል ይህን የተመለከተ መረጃም ሀሮ ሚዲያ አጠናክሮ ወደ እናንተ አረሷል እሱንም በሀሮ ሚዲያ ዩቲብ ቻናል መመልከት ይችላላቸው ከዚ ጋር በተያያዘ የትግራይ ሙስሊሞች አንድነት ማህበር በትግራይ ክልል እስልምና ጉዳዮች እና በኢትዮጵያ እስልምና ጉዳዮች ምክር ቤት በተፈጠረው ስምምነት የተሰማውን ደስታ ገልጿል ለፌዴራል መጅሊሱ እስልምና ጉዳዮች ጠቅላይ ምክር ቤት እንዲሁ ምስጋናውን አቅርቧል ሙሉ መግለጫውን እንዲህ ይላል እንግዲህ ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጉዳዩ በትግራይ ክልል እስልምና ጉዳዮች ምክር ቤት እና በፌዴራል እስልምና ጉዳዮች ጠቅላይ ምክር ቤት ጋር ተቋርጦ የነበረ ሁለትዮሽ ግንኙነት በማስቀጠላቸው የተሰማን እንደስታ እንገልጻለን ከላይ መግለጫው ርዕስ እንድትገለጸው በቀን 07052016 ቁጥ 032 በጦርነት ምክንያት ተቆርጦ የነበረውን የሁለት ግንኙነት ለማስቀጠል ይቅርታ ለመጠየቅ የሚል ደብዳቤ በላካችሁ መሰረት እናም ይቅርታ በጠይቃችሁትን ለመጠይቃቸው ምስጋና ስናመሰግን ሀላፊነታችሁን በትክክል የተወጣችሁ እንደሆነ ስለተረዳንም ጭምር ነው ይላል መግለጫው እንግዲህ ምክንያቱም ለትግራይ ሙስሊም እመን እጅግ ከባድና አስፈርዳገት ላይ ሆኖ ያስጨነቀው የነበረው የስጋት ቀንበር በይቅርታ ደርምሳችሁ ሙሚኖች ሁሉ ወንድማማቾች ናቸው የሚለውን የአላህ ቃል መርህ አድርጋችሁ የትግራይ ሙሚኖችን ከሀገራችን ህዝበ ኢትዮጵያን ሙእሚኖች ወንድማማቾች ጋር ደግም የሚገናኙበት ድልድይ በመገንባታችሁ በማህበረሰባችን በትግራይ ሙስሊሞች አንድነት ማህበር ስም እጅግ በጣም ደስ ስለሚለን እናመሰግናለን ሙሚኖች ሁሉ ወንድማማቾች ናቸው የአላህ በረከትናነት በእናንተ ላይ ይላል መግለጫው እየተከታተላችሁ የምትገኙት ከጁማ እስከ ጁማ ፕሮግራማችን ነው ክብራትና ክብራን ተመልካቾቻችን ከጁማ እስከ ጁማ ፕሮግራማችን ዞትር በየሳምንቱ ለተ ጁማ ወደ እናንተ የሚደርስናም በሀገር ውስጥና በባህር ማዶ ያሉ አዳዲስ እስላማዊ ጉዳዮችን መረጃዎችን ነው። ለእናንተ የምናደርስበት ልዩ ፕሮግራማችን ነው አሁን ከውጭ ያገኘናቸውን መረጃዎች ወደ እናንተ እናደርሳለን የአሜሪካው ፕሬዚዳንት ጆ ባይደን ና የውጭ ጉዳይ ሚኒስቴሩ አንቶኒ ብሊንከን እንዲሁም መከላከያ ሚኒስቴሩ ጨምሮ የእስራኤል መንግስትን በመተባበር የቀረበባቸው ክስ እየታይ ይገኛል ተባለ የአሜሪካው ፕሬዚዳንት ጆ ባይደን የውጭ ጉዳይ ሚኒስቴሩ አንቶኒ ብሊንከን እና መከላከያ ሚኒስቴሩ ሎይድ ኦስተን የእስራኤል መንግስት በጋዛ ፍልስጤማያን ላይ በመጫወት ላይ ባሉት ሚና ተባባሪነት የቀረበባቸው ክስ ኦርላንድ ካሊፎርኒያ የሚገኘው ፌዴራል ከፍተኛ ፍርድ ቤት ጥር 26224 በመመልከት ላይ እንደሚገኝ ተገልጸዋል በሶስቱ የአሜሪካ መንግስት ከፍተኛ ባለስልጣናት ላይ የቀረበው ክስ ሲቪል ኬዝ በግለሰብ ደረጃ ተጠያቂ መሆን አለባቸው የሚል እንዲሁም ፕሬዚዳንት ጆ ባይደን የሚያደርገውን የጦር መሳሪያ የገንዘብ ድጋፍ እንዳቆም ፍርድ ቤቱ ትእዛዝ እንዲሰጥ የሚጠይቅ መሆኑ ታውቀዋል ይህንንም በአሜሪካ የሚኖረው ፍልስጤማያን ና ፍልስጤማያን ሰብዊ መብት የሚሟገድ ድርጅት በጋዛ የሚኖረው ፍልስጤማያን የህግ ምሁራን የቀረበ ክስ መሆኑ ተሰምጠዋል ምንጭ የአልጀዚራ እንግሊዝኛ ሚዲያ ነው ደቡብ አፍሪካ የእስራኤሉ ጠቅላይ ሚኒስትር ኔታንሁን እንዲታሰሩ ጠየቀች እስራኤል በጋዛ እየወሰደች ያለውን እርምጃ በቀዳሚነት ከሚቃወሙ ሀገሯት መካከል አንድ ዋና ግንባር ቀደሞ የሆነችው ደቡብ አፍሪካ አለም አቀፉ የወንጀለኛ ፍርድ ቤት በእስራኤል ጠቅላይ ሚኒስትር ቤናሚን ኔታንሁ ላይ የእስር ማዘዣ እንዲያወጣ ጠይቃለች ደቡብ አፍሪካ ጉዳዩን ወደ አለም አቀፉ የወንጀል ፍርድ ቤት ይዛ ሲሆን ፍርድ ቤቱ በእስራኤል ጠቅላይ ሚኒስትር ቤናሚን ላይ የእስር ማዘዣ መጠየቋም የዘገበው ሮይተርስ ነው ደቡብ አፍሪካ የውጭ ጉዳይ ሚኒስትር ናድሊ ፓንዶር ከአለም አቀፍ የወንጀል ፍርድ ቤት አቃቢ ህግ ጋር በፍልስጤም ስላለው ጉዳይ በጋራ መነጋገራቸውን ያስታውቁ ሲሆን የውጭ ጉዳይ ሚኒስቴራቸው ለአቃቢ ህጉ ፍርድ ቤት በሩሲያ ፕሬዚዳንት ቪላድሚር ፑቲን ላይ ለምን እስር ማዘዣ እንዳወጣና በእስራኤል ጠቅላይ ሚኒስትር ቤንያም ላይ የእስር ማዘዣ ማውጣት ለምን እንደተሳናው ጠይቀዋለሁም ብለዋል አቃቢ ህጉ ቀጥተኛ መልስ አልሰጠኝም ነገር ግን ከሁኔታዎች እንደተረዳሁት በጠቅላይ ሚኒስትር ኔታኒሁ ላይ የእስር ማዘዣ ለማውጣት ምርመራ እየተካሄደ ነው ሲሉም ነው የተናገሩት ደቡብ አፍሪካ ከዚህ ቀደም እስራኤል በጋዛ የሚኖሩ ፈለስጤማያን ላይ የዘረፈጅት እየፈጸመች ነው በማለት ሀገሪቱ በአለም አቀፍ የፍርድ ቤት መከሰሷ ይታወሳል በሀገራት መካከል የሚነሱ አለመግባባቶችን የሚያስተናግደው የዓለም አቀፉ የፍርድ ቤት እስራኤል በጋዛ ሰርጥ ከሀማስ ታጣቂዎች ጋር ጦርነት ነት በምታደርግበት ወቅት የዘር ማጥፋት ድርጊቶችን ለመከላከል እርምጃ እንድትወስድ ብይን መስጠቱ የሚታወስ ነው ስለተከታተላቸውን እጅ ከልብ ምስጋናችን እያቀረብን የዛሬው ከጁማ እስከ ጁማ ፕሮግራማችን እዝ ላይ እናጠቃላለን በዚህ ፕሮግራም ላይ ሀሳብ አስተያየት ካላቸው እንደ ምርትን አገልግሎታቸውን ማስታወቅ የምትሹ ከሆነ በሮ ሚዲያ ድራሻዎች ልታገኙን ትችላላቸው ሰላም ለሀገራችን ወሰላሙ አሌይኩም ረመቱላ ወበረካቱ